ኩርፊያ የሸፈነው ፈገግታ ግለ ታሪክ ከስዩም ወልዴ ራምሴ የበሥራተ ወንጌል ራዲዮ ጣቢያ ዓለም አቀፍ ድርጅት ነው በሠራተኛ መረገድ ኖርዊዥያኖች ስዊድሾች ጀርመኖች ፈረንሳዮች እንግሊዞች አሜሪካውያን ናይጄሪያውያን ታንዛኒያውያንና ኢትዮጵያውያን ነበርንበት በመዋቅሩም የአስተዳደር የቴክኒክ የዜናና የፕሮግራም ክፍሎች ነበሩት ከ19 ልዩ ልዩ ሀገሮች ብሔራዊ የፕሮግራም ዝግጅት ስቱዲዮዎች ተዘጋጅተው የሚመጡት ፕሮግራሞች ተመልሰው ወደ የአካባቢያቸው የሚተላለፉት ከዚሁ አዲስ አበባ ጌጃ ከሚገኘው ዋናው የሬዲዮ ጣቢያ ነው ከ 19 አንዱ የኢትዮጵያ ብሔራዊ የፕሮግራም ዝግጅት ስቱዲዮ የሆነው የመሥራች ድምፅ የሚባለው ሲሆን እርሱ ደግሞ አዲስ አበባ መካኒሳ ከሚባለው ስፍራ ነበር የሚገኘው እኔ የተቀጠርኩበት የአማርኛው ፕሮግራም ክፍል ለአዲስ አበባ አካባቢ ብቻ በባለ አንድ ኪሎዋት መካከለኛ ሞገድ የሚተላለፍ ልዩ የዝግጅት ክፍል ነበር በእርግጥ ከአዲስ አበባ ጥቂት መቶ ኪሎ ሜትሮችን አልፎ የመሰራጨት ጉልበትም ነበረው ከዚህም በላይ ብዙ አድማጮች በመካከለኛ ሞገድ የሚተላለፈውን ፕሮግራም በድጋሚ እንዲተላለፍላቸው ስለሚጠይቁ አልፎ አልፎ የምሥራች ድምፅ ስቱዲዮ የሚያዘጋጃቸው ፕሮግራሞች በሚተላለፉበት በባለ መቶ ኪሎዋት አጭር ሞገድ እነዚያ በድጋሚ እንዲተላለፉ የተጠየቁት የመካከለኛ ሞገድ የአማርኛ ፕሮግራሞች እንዲደመጡ ይደረግ ነበር አብዛኛዎቹ የመካከለኛ ሞገድ ፕሮግራሞች አዘጋጆች በዜና አቅራቢነት ሲሰሩ ቆይተው ወደ ፕሮግራም አቅራቢነት የተቀየሩ ናቸው ስለሆነም ብዙ አይነት ልምድ አካብተዋል እጅግ ጥቂቶችና እኔ ብቻ ነበርን ለዚህ አይነቱ ልምድ በዚያ ክፍል ውስጥ እንድንሰራ የተደረግ ነው በመሆኑም እነዚያ ልምድ ያካበቱትን አዘጋጆች እንደ ትምህርት ቤት መምህሮቼ አድርጌ በመቁጠር ልምዳቸውን ለመቅሰም ብዙ ጥረት አድርጌ ያለሁ ይህም ጥረቴ እነርሱን በጣም አስደስቷቸዋል ንጉሴ መንገሻ እኔ ሥራ እንደጀመርኩ ወዲያው ወደ ጀርመን አገር ሄደ በለም የሚባለው ሬዲዮ ጣቢያ የአማርኛ ዜናን ፕሮግራም አቅራቢ ሆኖ ለመሥራት ነበር ሌላው እጅግ አድርጌ በተለይ የቀረብኩት የክፍሉ ሠራተኛ መኮንን ደምሴ የሚባለው ነበር መኮንን የተለየ ጸባይ የነበረው ሰው ነው ለ20 ደቂቃ የሚሆን ፕሮግራም ከተለያዩ ምንጮች አሰባስቦ ከ10 እስከ 12 በሚሆኑ ገጾች ላይ ከጻፈ በኋላ ከልሶ ሲያነበው ምንም ስለማይጥመው የስንት ቀን ነው ብሎ ሳይሰስት እንዳለ ቀዳዶ ቅርጫት ውስጥ ይገጥተዋል መጽሐፍ የማንበብ ፍቅር አለው በአማርኛ የታወቁ ሰዎች ግጥሞችንም በቃሉ የመውጣት ልምድ ነበረው አንድን ነገር ከተለያዩ አቅጣጫዎች የማየትና የመተንተን ከፍተኛ ችሎታም አለው በዚህ አይነት የፍልስፍና አቀራረብ የሚያከናውነው ሥራ በጊዜው ለመድረስ ስለሚጓተትበት ከአለቃችን ከአቶ መንከር ጋር ዞትር ይጣሉ ነበር የጸቡም ምክንያት አቶ መንከር ዘንድ ገብቶ በዚህ አይነት ርዕስ ያዘጋጀት ፕሮግራም ደስ ስላላለኝና ስላልጣመኝ እንዲተላለፍ አልፈለግኩም ሌላ መጠባበቂያ ፕሮግራም ካለ ወይም የሙዚቃ ፕሮግራም ቢተላለፍ ጥሩ ነው ብሎ ሲነግረው አለቅየውም በአንተ ስሜት መርካትና ያለመርካት አይደለም ስራ የሚከናወነው ከሁሉ በፊት ግዴታ መወጣት አለብህ ይለው ነበር ጥቂት ተጨቃጭቀው ይለያያሉ መኮንን ከዚህ አይነቱ የመንፈስ ጭንቀት ለመገላገል ስራውን መተው የተሻለ አማራጭ አደረገው ቀዳማዊ ኃይለሥላሴ ዩኒቨርሲቲ የሕዝብ ግንኙነት ሠራተኛ ሆኖ እያገለገለ በሕግ ትምህርት በዲግሪ ተመረቀ ትዳርም ይዞ የልጆች አባት ሆነ ግንኙነታችን አዘውትሮ አይሁን እንጂ አልተቋረጠም ዛሬም እንደ ድሮው በብዙ የራሱ ተግባሮች ያለመርካት መርካት ጠባይባይበትም ግትርነቱ ትንሽ ረገብና ላላ ያለ ይመስላል ፍጹምነትን ፈላጊ ነው ምናልባትም አብረን በሥራ ላይ ቆይተን ቢሆን ኖሮ በእኔ ላይ ሊኖር የሚችል የነበረውን የእርሱ ተጽዕኖ ወዴት ሊያደርሰኝ እንደሚችል አስበዋለሁ በተከታይነቴ ወፌ ቆመች እያለ ሲያበረታታኝ ይሁን ወይም ከስሜቱ እንደሆን ባላውቅም የማደርጋቸውን ጥቃቅን ነገሮች ሁሉ እያጎላያይልኝ ነበር ይህም እይታው ሚዛናዊ ስለመሰለኝ ከእርሱ ለመማር የነበረኝን ጉጉት እያላቀው ሄደ ይሁን እንጂ በአጭር ጊዜ ውስጥ በመለያየታችን ከእርሱ ጥገኝነት ድኝ ያለሁ ማለት ይችላለሁ በዚያ ክፍል ውስጥ ከነበሩት ሌሎች ሠራተኞች የምደነቅበትና የምናደድበት የሥራ ጓደኛዬ ጌታቸው ማርያም ነው ጌታቸው ኃይለማርያም የሬዲዮ ጋዜጠኛ ከመሆኑ በፊት ዐሥራ ሁለተኛ ክፍል እንደ ጨረሰ መምህር ሆኖ ሠርቷል ወደ ፕሮግራም ክፍልም የመጣው በዜና ክፍል በኩል አልፎ ነው ድምፁ አድማጭን ይማርካል የአቀራረብ ችሎታው የሚደነቅ ነው የሚያስበውና የሚለው ነገር ሁሉ ይሳካለታል ይጣፍጥለታል ከዚህም የተነሳ የተንሰራፋ በራስ መተማመን ይታይበታል ጌታቸው እንዲህ አይነት ተሰጠው እያለው ለሥራው የማይጨንቅና የማይተጋ ነው ቸልተኝነት አለው ጨዋታ ይወዳል ፍቅርም በቀላሉ ያጠቀዋል በዚህ ሳቢያም ብዙ ጉዳት ይደርስበታል በተለይ በኢኮኖሚ ረገድ ይከስራል የጓደኞቹን ምክር አይሰማም ቸርነት የዋሃነት ግድ የለሽነት በጋራ ሆነው ባያጠቁት ኖሮ በሕዝብና ባለቆቹ ዘንድ በሚያፈራው ተወዳጅነት ላይ ተመስርቶ ሩቅ መድረስ የሚችል ልጅ ነበር ብዙ ጊዜ ግን እንዲያ ሲሆን አላየሁም አድናቆቴና ንድቴ የተሳሰሩት እዚህ ላይ ነው ከሥራ ባልደረቦች የመካከል በጣም የማከብራት ደግሞ ወይዘሮ አለምሰገድ ሮይናት አለምሰገድ በእናቷ የራስ እምሩ የልጅ ልጅ ስትሆን አባቷ ደግሞ ብላቴን ጌታ ህሩይ ወልደ ስላሴ ናቸው ባለቤቷ ደግሞ የራስ አባተ ልጅ ነው በስዊድን ሀገር ዲፕሎማት ሆኖ ሲሠራ የ1953 ዓ ምቱን መፈንቅለ መንግሥት ሙከራ በመደገፉ ምክንያት ስደተኛ ሆኖ የሚኖር ሰው ነበረ እሷ ከመፈንቅለ መንግሥቱ ሙከራ ጥቂት ሳምንታት ቀደም ብላ አዲስ አበባ የመጀመሪያ ልጇን ልትወልድ መጥታለች በዚህ ምክንያት እንደተለያዩ ይቀራሉ እንደሚባለው እድገቷ እንግሊዝ አገር ስለነበር በአማርኛ ራሷን ለመግለጽ ብዙ ችግር ነበረባት በራዲዮ ጣቢያው ውስጥ በሁለቱም ቋንቋዎች ትሠራለች አማርኛን ጥሩ አድርጋ ለማወቅ የማታደርገው ጥረት አልነበረም የማደንቃት ከዚያን አይነት ቤተሰብ ተወልጃለሁ ብላ ራሷን የማታኩራራ ሌሎችም ከዚህ አይነት ናት የሚል ስሜት እንዳይኖራቸውና ነፃ እንዲሆኑ ምንም የተለየች ተደርጋ እንዳትታሰብ በምታደርገው ጥረት ነበር ከእኛ ጋር የራዲዮ ፕሮግራሞችን ለማሳመር የትም ለመሄድ ምንም ለመሥራት ዝግጁ ነበረች እኛም በዚህ ጠባዩዋ በጣም እንወዳትና እናደንቃት ስለነበረ አንዳንዶቻችን እትዬ እያልነበርም ጠራት በ67 ለውጥ ሳቢያ በተደረገው የእናት አገር ጥሪ መሠረት ባሏ ከውጭ መጥቶ አይቷት ከማያውቃት ልጁ ጋር በአንድ ላይ የእድገት በኅብረት ዘማቾች ሆኑ ከዘመቻው መልስ ቤተሰቡ እንደ ገና ተደራጅቶ ያቺም ልጅ ዛሬ የሕክምና ዶክተርና የልጆች እናት ስትሆን አለምሰገድም አያት ሆናለች ከሥራ ባልደረቦቼ ሁሉ አልቄ የማደንቀው ሰለሞን ተሰማን ነው ሰለሞን ተሰማ ለብሥራት ወንጌል ራዲዮ ጣቢያ ተደማጭነት ዋነኛው መስህብ ነበረ የጣቢያው ቋሚ ሠራተኛ ሳይሆን በቁርጥ ሥራ የሚከፈለው ነበር በከተማችን ምን ይወራል ስፖርት እና እናስተዋውቃችሁ የሚሰኙት ሦስት ፕሮግራሞቹ በጣቢያው አድማጮች ዘንድ እጅግ ተናፋቂዎች ነበሩ ሰልሞን ድካምን አያውቅም ያኔ በቋሚነት የሚሠራው ዩስአስ በሚባለው የአሜሪካ የማስታወቂያ አገልግሎት ክፍል ውስጥ ነበረ ከብስራተ ወንጌል ፕሮግራሞቹ ሌላ በየእሁዱ ይተላለፍ የነበረው የኢትዮጵያ ቴሌቪዥን የስፖርት ፕሮግራም የእርሱ ነበር በጋዜጦች ላይ ይጽፋል ሰለሞን እዚህ ነበር እዚያም ነበር የትም ነበር በአለቆቻችን ዘንድ በራሪው ወፋችን የሚል ስያሜ ተሰጥቶታል በሳምንቱ ውስጥ የትኛው ቀን ረፍቱ እንደነበር መናገር ያስቸግራል ቅዳሜና ሁድ ከጠዋት እስከ ማታ የስፖርት ፕሮግራም ያላቸው ድርጅቶች ሁሉ ስለሚጠሩት በመገናኛ ዘዴዎች ሪፖርት ለማድረግ እዚህም እዚያም ከተሯራጠ በኋላ ውድ ማታ በቴሌቪዥን ሪፖርት ያቀርባል ለሰኞ የማታ የሬዲዮ ፕሮግራሙ ያልተሟሉለትን ነገሮች ሲያሰባስብ አርፍዶ ከሰዓት በኋላ በከፍተኛው ጥረት ፕሮግራሙን ያዘጋጃል እያንዳንዷ የህይወት ደቂቃ የአዳዲስ ዜናዎች ማግኛ ናት የትኛውን ትቶ የትኛውን እንደሚያቀርብም አንዳንዴ ግራ ይገባል ሁሉንም አቀናጅቶ ለማቅረብ የእሱ ዘዴ ብቻ ነው ጉልበት የነበረው በችኮላና በጭንቀት የሚጽፈው የእጅ ጽሑፉ ለማንም የሚነበብ አልነበረም በዚህ ላይ የስርዝ ድልዙ ብዛት እንኳን ለሌላው ለሰለሞንም ሊነበብ መቻሉ ተመልካችን አጠያያቂ ነበር በዚያ ሁኔታ የተዘጋጀውን የእጅ ጽሑፍ ተወዳዳሪ በማይገኝለት የንባብ ፍጥነት ማንበቡ ያስደንቀኝ ነበር ይህን ሁሉ የማያውቁ አድማጮች ለምን እንደዚያ ሊፈጥን እንደቻለ አይገባንም ከማለታቸው በላይ ተከታትሎ ለማድመጥም ከአቅማቸው በላይ እንደሚሆንባቸው ያጉረመርሙ ነበር ይህ ሁኔታ በተቆጣጣሪ ያለቃችን ኤዲተር መንክር ኢሳይያስ ዘንድም ተደጋግሞ የሚገለጽ ነበር ሰለሞን ማኅበራዊ በደልን እጅግ አድርጎ የሚጠላ ሰው ስለነበር ለእርሱ በሚመስለው የፍትሕ ሚዛን ዳኝነት የመስጠት ዝንባሌም ነበረው በዚህ ምክንያት ከየአቅጣጫው ክስ ይበዛበት ነበር ይህ እንዳይሆንም በተለይ የስፖርቱ ፕሮግራም ከመተላለፉ በፊትም ሆነ በሚተላለፍበትና በአለቆቻችን በሚደመጥበት ጊዜ እኛ የሥራ ጓደኞቹ የተለየ ተልእኮ ነበረብን አለቆቻችን ዘንድ የሌለ ችግር ይዘን ገብተን ወሬ በማውራት አስፈሪ የሆኑ ሐሳቦች ሳይደመጡ ይታለፋሉ በጣቢያው ላይ የሚቀርቡት ክሶች ይከታተላሉ ፕሮግራሞቹ የሚተላለፉት ሁለት መቀሶችን ካለፉ በኋላ ነበር የመጀመሪያው የጣቢያው መቀስ የአለቃችን የአቶ መንከር ጆሮ መቀስ ሲሆን ሁለተኛው በማስታወቂያ ሚኒስት የመንግሥት ተወካይ የአቶ ይልማ መቀስ ነበር እንዲተላለፍ የምንፈልገው የሚያስፈራ ሐሳብ ካለ ከሁለቱም ሰዎች ዘንድ ገብተን ወግያ ወጋን የሰለሞንን ፕሮግራም ማዳን የሰኞ ከሰዓት በኋላ ፕሮግራማችን ነበር እስከ ሰኞ ምሽቱ አራት ሰዓት ድረስ ሰለሞን ረፍት የለውም ምክንያቱም ከሬዲዮ ጣቢያው ወጥቶ ራሱ ያዘጋጀውን ፕሮግራም እንደ አድማጭ ይከታተላል ምናልባት እንደ ረፍት ቀኑ ሊቆጠር የሚችለው ማክሰኞ ነው ለዚያውም መደበኛ ሥራው ላይ ይገኛል ከማክሰኞ እስከ አርብ የአርብንና የቅዳሜን ፕሮግራሞች ለማጠናቀር ወዲያ ወዲህ ይሯሯጣል በየሰዉ ቢሮ አንዳንዴም በየመኖሪያ ቤቱ ይገባል ኢንተርቪው ያደርጋል ላደረገው ኢንተርቪው ማጠናከሪያ የሰዎችን ሐሳብ ይሰበስባል ያረጋግጣል ሰለሞን ስለ አንድ ሰው ታታሪነት ሠራተኛነትና ፈጣሪነት ከሚያውቃቸው ሰዎች ከሰማ እነዚያን በጎ ነገሮችን የሰማለትን ሰው እስኪያይና እስኪያነጋግር ድረስ ሰላም ያጣል ተዋውቆና አነጋግሮ ከተመለሰም በኋላ ያንን ሰው በምን አይነት ቃላት ለሕዝብ አስተዋውቆ በሕዝብ ተወዳጅ እንዲሆን ለማድረግ ይጨነቃል በአንድ ተግባር በጎ አድራጊነታቸው መልካም ስም ያላቸውን ሰዎች ከሚችለው በላይ ይወዳቸዋል እነዚያ ሰዎች ምናልባትም የውጭ አገር ሰዎች ሆነው በኢትዮጵያ የሚኖሩ ይሆናሉ በሰለሞን አመለካከት እነርሱም ጥሩ ኢትዮጵያውያን ናቸው ጥሩ ሥራ የሚሠሩ ሁሉ ጥሩና እውነተኛ ኢትዮጵያውያን ተብለው ነው የሚመዘኑት ስለ እነርሱ ፕሮግራም ዝግጅት ውስጥ እስኪናገር ድረስ የሚኖረው መቁነጥነጥና ምራቅ መዋጥ ተርቦ ለመብላት እንደሚጎመዥ ሰው ያለ ሁኔታ ነበረው ስለ መልካም አድራጊዎች የሚናገሩ ሰዎችን ራሳቸውን ይወዳቸዋል ይጎመዣቸዋል ስለ ኢትዮጵያውያን በጎ ነገር ብቻ ነበር መስማትም መናገርም የሚወደው ፊቱ በፈገግታ ይሞላል አንድ ጥሩ ሸቀጥ ያገኘ ነጋዴ ለደንበኞቹ ገበያ እስከሚያወጣው ድረስ ከሚቸኩለው በላይ ሰለሞን ተሰማ በበጎ ተግባር ያወቃቸውን ሰዎች በመገናኛ ብዙሃን ለሕዝብ እስከሚያቀርባቸው ድረስ የበለጠ የሚቸኩልና በዚህም ተግባሩ የመንፈስ እርካታና ብልጽግና የሚያገኝ ሰው ነበር በአንጻሩ ክፉ ነገር ሲሰማ በአንዳች ጋሬጣ እንደ ተነፈሰ ጎማ ገላው ሁሉ ጠቁሮ ኩምሽሽ ይላል መጥፎ ነገርን መስማት አይወድም ነበር ይህ ይመስለኛል በሕዝብም ዘንድ ያስወደደው በእኛም በሥራ ጓደኞቹ ዘንድ ያስከበረው በተለይ ለኢትዮጵያ ብሔራዊ ቡድን ተሰልፈው ስለሚጫወቱ ተጫዋቾች በሚናገርበት ወቅት ደጋግሞ የሚጠቀምባቸው አረጎች ለሀገራቸውና ለሰንደቅ ዓለማቸው ሲሉ ላባቸውን አንቆርቁረው ደማቸውን አፍስሰው አጥንታቸውን ከስክሰው ስጋቸውን ተቦጭቀው ወዘተ ነበሩ እንዲህ ያሉት አባባሎች የማንወዳቸው የማያስፈልጉ ማጋናኖች ናቸው አትጠቀምባቸው እያልን ስንመክረው አንዳንዴ አያገባችሁም እያለ በኩርፊያ ሲያልፈን አንዳንዴም እየሳቀ ዝም ሲለን አልፎ አልፎም በፍቅር እየተሰዳደብን ስናሽሟጥጠው ትዕግሥቱ መንፈሰ ሰፊነቱ ያስገርመን ነበር ሰለሞን በይፋይ የክፍልት ቈጠራ ትምህርትና በመጽሐፍቱ ንባብ ከእኛ በብዙ ያነሰ ይሁን እንጂ በታታሪነቱና በትጉ ሠራተኝነቱ በድፍረቱና ለአገርና ለሰው ልጅ በነበረው ፍቅር ከእኛ ይበልጥ የመጠቀና የራቀ ሰው ነበር እሱን የበለጠ ያደነግኩትና የወደድኩት የከፍተኛ ትምህርት ዕድል አግኝቼ ወደ ውጭ አገር በሄድኩበት ጊዜ ነው ሰለሞን ሰዎችን በተሰለፉበት ሙያና በበጎ ተግባራቸው ኢትዮጵያውያን አድርጎ ከማየት በስተቀር ሌላ መመዘኛና መቅረቢያ አልነበረውም ልርሱ ኢትዮጵያዊነት ፍጹም የተለየ ትርጉም ነበረው ከዚህ ውጪ ማንኛውም ሰው በትውልዱ በሀብቱ በጎሳ አመጣጡ ኢትዮጵያን በጥሩ ለመገንባት ጠጠር እንኳ ካልወረወረ ስፍራ የሚሰጠው ሰውም ዜጋም የለም ይህን አስተሳሰቡን የሚረዱለት ምን ያህል ሰዎች እንደነበሩ መገመት ያስቸግረኛል እንደ ምኞቱና እንደ ፍላጎቱ ብዙ ሳይሰራ በመሞቱ በጣም አዝኛለሁ ሰለሞን ከጋዜጠኝነቱ ሌላ በርካታ ማኅበራዊ ሐሳቦችን የሚገልጹ ዜማዎችን ያቀናጀ ሰው ነው ግጥሞችንና ዜማዎቻቸውን ከደረሰላቸው ታዋቂ ዘፋኞች ጥላሁን ገሰሰ ብዙነሽ በቀልና ሂሩት በቀለ ይገኙባቸዋል ከዚህም በላይ በየአዲስ ዓመቱ ከዋክብቶቻችን እናስተዋውቃችሁ የሚል ስያሜ እየሰጠ በየመስኩ አስተዋጽኦ ያደረጉ ኢትዮጵያውያን ግለሰቦችን ለሕዝብ ሊያስተዋውቁ የሚችሉ መጽሔቶችን ያዘጋጅ ነበር ስለዚህ ድንቅ ኢትዮጵያዊ ትንተናዊ የሆነ የሕይወት ታሪክ ለመጻፍ ብዙ ብመኝም ዕድልና ጊዜ ስላልፈቀደልኝ ሁልጊዜ ይጸጽተኛል ማንም ሰው ከፍተኛ ፍላጎት ካለው ራሱን ለአንቱታ ማብቃት እንደሚችል የእሱ የሕይወት ታሪክ አይነተኛ ትምህርት ቤት ነው ብያምን አለሁ